በመጀመሪያ የመጣሁት ከቃቃሊቲ ነው። ስሜ ቃል ኪዳን ይባላል። እኔ እግዚአብሔር ምንም ነገር ያላደረገልኝ ነገር የለም። ክብር ለሱ ይሁን። ምንም ያላደረገልኝ ነገር የለም። በህይወቴ በዘመኔ ምንም ነገር ያላደረገልኝ ነገር የለም። እኔ ለወደ ጌታ የመጣሁት በቅርቡ ነው። ግን በህይወቴ በበረከት ብትሉ በጤንነት ብትሉ ምንም ነገር ያላደረገልኝ ነገር የለም። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። ለኔ ጎበኘኝ እናንተንም ጎብኛችሁ እና እኔ የ11 አመት ችግር ነው የተገላገልኩት። የ11 አመት ችግር የእግዚአብሔር ሰው እጁን ጭኖልኝ አይደለም። እኔ ድንቅና ተአምራት ነው የሆነልኝ። እኔ አለርጂ አስም 11 አመት ሙሉ በመጀመሪያ ልጅ እድሜ ነው ሲጫወትብኝ የነበረው ሳላቀው እድሜ ነው የበላው። ግን ትልቅ ነገር እግዚአብሔር ለኔ አርጎልኛል እና በመጀመሪያ እስኪ ከዘሩ ልጀምር። ዘር ይዘራ ነበር የዛሬ ሁለት ወር እና ያ ዘር በታማኝነት ለመጀመሪያ ጊዜ ነው ዘራውትኝና ያንን ዘር አርብ ቀን ነው አስተዋውሳለሁ ዘሩ የነበረው። ልክ ማጥቀል ላይ ደወልኩና ለባለቤቴ ዛሬ ምን እንደሆነ በጣም ደስ ይያለኝ ነው እስኪ በጊዜና ማታ 3 ሰዓት የእግዚአብሔር ሰው ቀጥታ ስርጭ ሲገባል ዘር እንዘራለን አልኩት። የመጀመሪያ ነው ብያቸዋለሁ። ከዛ ልክ መጣ ወደ 11 ሰዓት አካባቢና አባ ዛሬ ንደስ ያለኝ ነው ምን እንደሆነ አላውቅም ከላይ ላይ ሸክም ቀሎኛል እኔ ምን እንደሆነ አላውቅም አልኩት። ግን እንደምድን ያወቁ ገና ቀን ነው እንደምድን ያወቁት ማለት ነው። ከዛ መጣ ያ ሰዓት እንደማይደርስ ለም እንደርጉዝ እየቆጠርኩ 3 ሰዓት ደረሰ። ልክ ማታ ልጆቹ እስከ 6 ሰዓት ነውና የሚጫወቱት አይተኙልኝ። እግዚአብሔር ሆይ ዛሬ ጸሎቴን ምንም ነገር እንዳሰናክለኝ ስለማልፈልግ እነዚህ ልጆች ዛሬ እንደው በሰላም እንድታስተኛልኝ እኔ ፈልጋለሁ ብዬ እግዚአብሔር ጋር በስርዓት ተወራረርኩኝ። ልጆቹ አርገውት የማያውቁት ልክ 2 ሰዓት ላይ ተኙልኝ። ያን ልክ 3 ሰዓት ደረሰ ጠበቅን። ተንበርክኬ እየጸለይኩ ነው። ብዙ ነገር በቤቴ ብዙ ወጀም ስለነበረ ብዙ ነገር ጽፌ ነበረ። ከዛ እኔ ረሳሁትን እግዚአብሔር አስታወሰኝ። የሚገርማችሁ ነገር ምንድነው ትልቁ ችግሬ እኔ እንደውም አለርጂና አስሙ ነው። አስሙን ጽፌ አለርጂውን ረስቼዋለሁ። የእግዚአብሔር ሰው ቀጥታ ያገለገለ እግዚአብሔር ሆይ ዛሬ ነገሬን ሁሉ ትፈታለህ ይያልኩ እየጸለይኩ ነበር ተንበርክኬ። ከዛ ልክ የእግዚአብሔር ሰው ያገለገለ ቀጥታ ስርጭት ላይ ምን ይላል የፊት አለርጂ አለብሽ እህቴ የፊት አለርጂ አያለብሽ ፊት ላይ ነው የሚወጣው ሰውነት ላይ ሰውነት ላይ የሚወጣው ስትወጪ ፀሐይ ስነካ የሚያጠቁር ይላል። ኦ እግዚአብሔር ሆይ አየኸኝ የኔ ረሳሁት አንተ አስተዋስከኝ እግዚአብሔር ስምህ ይባረክ አልኩኝና ልክ ያንን እንደዛ ብሎ እንደተናገረ ምን እንዳደረገ ታውቃላችሁ? ላፓላም ለቀቀብ በቃ በሰውነቴ ላይ የእግዚአብሔር መንፈስ እየተናገረኝ ነው። አይ ሲ አን አለርጂክ የእግዚአብሔር መንፈስ አለርጂክ ያሳየኛል። በሰውነት ላይ የሚወጣ ፊት ላይ ነው የሚወጣው። በተለይ ፀሐይ ሲያገኝ ፊት እንዳለ ካለር ይቀየራል፣ ወደ ጥቁር ይለወጣል። ከፍተኛ የማሳከክ ነገር አለ። በአሁን ሰዓት በኢየሱስ ክርስቶስን ፈውስ ተናግሬያለሁ። ተፈውሰሻል አንቺ እህቴ። ፊትሽ ላይ ነው ሰውነትሽ ላይ ነው የሚባለው። ኢየሱስ ከተባረከ። ኦ ማኒ ቫክሊ ፕሮዲያ ላብ እንዳለ ፈውሴን ወዳውኑ ነው ያረጋገኩት። አንቺ እህቴ ብሏል፣ ትፈወሻለሽ፣ ተፈውሰሻል ነው ያለው። እንደዚህ ብሎ ነው ያለው። ይሄማ የኔ ነው በቃ። ዛሬ ነገሬ ሁሉ ተሰራልኝ ብዬ እግዚአብሔርን አመሰገንኩኝ፣ በጣም አመሰገንኩኝ። ከዛ በኋላ በቃ ያለ የሌለ ነገር በቃ ከሰውነቴ ላይ ልክ በሶስት ቀን እንኳን አይደለም በአራት ቀን እንኳን አይደለም ልክ በሁለተኛው ቀን ዘሩን በዘራ በሁለተኛው ቀን እንዳለ ከፊቴ ላይ እኔ እንዳለ ምን እንደሆነ ደረቅ ነው ብድግ ብሎ ግሽልጥ ብሎ ድቅ ነው ያለው ከፊቴ ላይ ምንም አይነት። እግዚአብሔር ስሙ ይባረክ። ለኔ የደረሰ ለሁላችሁ ይድረስ። እንዳለ ከፊቴ ላይ ብድግ ብሎ እንደ ውድቅ ነው ያለው በቃ የሆነ ነገር እና በቃ እግዚአብሔርን ተአምር አየሁኝ። የእግዚአብሔርን ስራ አየሁኝ። በታማኝነት ዘሩን ዝሩ። አሁንም ሳምንት እንዘራለን። ዝሩ በታማኝነት። እኔ ዘሩ እቤት ውስጥ ማታ ጸልየን ጧት እንዲህ ነው የሚያቀለበልበኝ። በቃ ዘሩን ወስዶ ካልከተተልኝ በቃ ውስጤ ራሱ ሰላም አይሰጠኝም። ልክ ዘሩን ራሱ ወስዶ ካስገባ በኋላ ምን አይነት ድምፅ እንዳሰማኝ ታውቃላችሁ? የእግዚአብሔርን ሰው ድምፅ አስመስሎ ኦ ነው ያለኝ። በቃ እንደዛ አይነት እኔ እንደውም ጓዳዬ የመጣ ሁሉ መስሎኝ ዘልዬ ክችን ነበርኩኝ። ከክችን ዘልዬ ወጣሁኝና ሳሎን ሳይ የእግዚአብሔር ሰው የለም፣ ለካ ድምፅ ነው የምሰማው። እና በቃ የመጨረሻ ደነቀኝ። ልክ ባለቤቴ ሲመጣ ለካ ወደ አካውንት ብሩን ሲከት ነው እንደዛ አይነት ድምፅ ያሰማኝ።
ጌታ መስክሬ ነው ማለት ነው ለክ ለክ በቃ ባለቤት ያስገብቶ መጣና አረ መብራቱ እኔ እንደዛ አይነት ነገር ድምጽ ሰማሁ የእግዚአብሔርን ሰው ራሱ ድምጹን ያሰማኝ ምን አይነት ቃላት አሰማሻል ኦ ሚል ድምጽ ሰማሁ ምን እንደሆነ እኔ እንደውም ካክችን ሩጭ ሳሎን ስገባ ምንም ሰው የለም ልጆቼ ብቻ ናቸው በቃ እኔ ተደነቅኩኝ እና በታማኝነት ዛሩን ዙሩ ኡነቴ ነው ሙላቹ ታውታላችሁ እግዚአብሔርን ተአምርና እግዚአብሔርን ስራ እና ሁለተኛ ነገር ደሞ የሆነልኝ ትልቅ ነገር እኔ በሳምንቱ አርብ ዘርተን በሳምንቱ አርብ ምን እንደሆነ ይገፋፋኝ አላውቅም በቃ ገስታውስ እንዲገባ ባለቤቴ ፍቃደኛ ነኝ በቃ ውስጤ ይገፋፋኝ ነበር እኔ ልጆች ትንሽ ስላሉ ለመሄድ አልቻልኩም አረ ዛሬማ ሙቼ ገኛል በቃ ገስታውስ መግባት አለብህ ነገራችን ዛ ይለቀቃል አልኩት ከዛ ብርጋለና መጣ ከስራ ቦታ አሁንም እንደለመደው በሳምንቱ አርብ ነው ከዛ መጣ ገስታውስ 8 ሰዓት ነው አልቤት ሲገባና ደወለ በቃ 9 ሰዓት መድረስ አለብህ ለጸሎት አልደረሰ ገባ ከዛ ቀዳሜ አገለገለው ጫውና ዘይት ነው ይዞ የመጣው ሌላ አይደለም ጫውና ዘይት ቃል ነው የመጣልኝ ከዛው ሌላ ነገር ምንም እጁን ጭኖ እንኳን አልጸለየልኝ ከዛ ያን ይዞ ለቀዳሜ ጧት መጣ እሁድ ግን ከቻላችሁ ልጆቹን ይዛሃቸው እሷንም ጭምርት ይዛሃቸው አለ እሁድ ቀን መጣናል እንደምን በጣም አሞይ ነበር መጣን ልክ ያንን ጫውና ዘይት ቀዳሜ አራት ሰዓት አካባቢ ነው ቤቴ ገባው ሰጣኝ ቀላቅሎ ሁለቱን ልክ እንደጠጣሁት 50 ደቂቃ እንኳን አልቆየም ለእግዚአብሔር ክብርን ያሳያቸዋል ውት እንደዚህ አይነት ነገር ነው ይወጣልኝ እንደዚህ አይነት ነው ይወጣልኝ ይሄን ብቻ አይደለም ይሄን ብቻ አይደለም ይሄን ብቻ አይደለም እግዚአብሔር ስሙ ይባረክ ለኔ አየለና አንተ ሚያችሁ እና እኔ በበረከት በበረከት በየሳምንቱ በየወሩ አይቼ የማላቀውን ዘሩን ከዘራ በኋላ እኔ ብዙ ነገር ነው እግዚአብሔር ለኔ ያደረገልኝ በበረከት ነው የጎበኘኝ ይሄ ብቻ አይደለም ይሄው መጨረሻ ላይ እንዲህ አርጎ ነው የወጣው ይሄው እንደዚህ አርጎ ነው የወጣው ለእግዚአብሔር ክብር ነው ምናግራችሁ በታማኝነት እናንተ ዝሩ በታማኝነት እናንተ ታመኑ እግዚአብሔር ማረ ለሱል ማረ ቀላል ነገር ነው እናቴ ነው እግዚአብሔርን ሳላውቀ የኖርኩበት ዘመን በጣም ነው የሚቆጨኝ እናቴ ነው እግዚአብሔር እንደዚህ አርጎ ከነበከራችን ከነችግራችን ያድነናል ይፈውሰናል እኔ ዛሬ በየሳምንቱ በየወሩ እየተደወለ ነው በረከት የሚመጣልኝ እኔ እየተደወለ ነው እኔ በበረከት ነው ጎበኘኝ እግዚአብሔር ጤና ብቻ አይደለም የለለኝ ናቸው የማላቀው በረከት ነው እግዚአብሔር በእኔ ላይ ያደረገልኝ እግዚአብሔር ስሙ ይባረክ ሃሌሉያ እስቲ ለጌታ ከፍ ያለ ልልታና ጭብጨባ አምጡ ኢየሱስ ክርስቶስ ይባረክ ይሄ በጣም ትንሽ ነው ማጨብጨብ የምትችሉ ሰዎች ለእግዚአብሔር ክብር ከዚህ በላይ አጨብጭቡ ከዚህ በላይ እልልታ ጭብጨባ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ኢየሱስ ክርስቶስ ይባረክ አሜን ምገርም ነው ጭህቴ በደም በመሰከረቹ ምስክርነት ሰምታቸው ይሄ መንፈሳዊ ነው እንግዲህ ልናብራራው ከምንችለው አቅም በላይ በመንፈስ ዓለም የሚገለጡ እነቶችን ህያው ሆኖ ቤቱ አድረስ እግዚአብሔር አምላክ እየሰራ ያለውን ታምራት ከፊቷ ጀምሮ ውስጡ ያለውን ፖይዝን መርዝ ነው ያወጣው የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ዛሬ ቃል አወጣለሁ ለአንድ ሰው አሜኑ ትልቅ ለሆነ አንድ ሰው እጆቼን ዘርግቼ በጌታ በኢየሱስ ክርስቶስም አስደናቂ የእግዚአብሔር ጉብኝት ይሆናል በጌታ በኢየሱስ ክርስቶስም አስደናቂ የእግዚአብሔር ጉብኝት ይመጣል አሜን የሚያምን ሰው ከዚህ በላይ ጮክ ብሎ አሜን ይሆናል ይበል እጆቻችሁን አንሱ ከዚህ በላይ ይሆናል በሉ ጮክ በሉና ዛሬ የኔ ቀን ነው በሉ ጮክ በሉና ድገሙና ዛሬ የኔ ቀን ነው በሉ ድገሙ የመጨረሻ የኔ ቀን ነው በሉ ኢየሱስ የተባረከ ይሁን ሚገርም ነው እቺ ሴት አማኝ ሴት ናት ሚገርመው ነገር ማንንም በሌለበት በቴሌቪዥን ስክሪን ውስጥ ጆቿን ዘርግታ እግዚአብሔር አምላክ የሚፈልገውን የሰማችሁን ያመነችሁን ድምጽ አደረገች እዛው ቤት እንዳለች ይሄን መገለጥ ይሄን መልእክትን እምትዝለኛል አለርጂክ በፀሐይ ስትወጣ ነው ፊቷ ከባድ አለርጂክ ያለባት ከዛ በኋላ በፀሐይ ወጥተሽ ተቀለሽ አረ ዞራለሁ ጭራሻው መቀመጫም የለኝም ታምራቶች እነት ናቸው ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ታምራቶች እነት ናቸው እልልታ ያለው ሰው ከዚህ በላይ አጨብጭብ
ኢየሱስ የተባረከ ይሁን አጨብጭቡ ከዚህ በላይ አይበቃም አይበቃም እልልታ ያለው ጭብጨባ ያለው ከዚህ በላይ እልልታ ከዚህ በላይ ጭብጨባ አሜን አሜን ለሆነው ጌታ ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር ይባረክ እጆቻችሁን ዘርጉ ለዘላለም በሉ ታምራት ቤትሽ ገብቷል አሜን ከዚህ በኋላ አሜን ታምራቱ አሜን እየጨመረ እየጨመረ አሜን እየጨመረ ይሄዳል አሜን በኢየሱስም አሜን አሜን እስኪ አንድ ሰው አሜን ይበል ባካችሁ አሜን እግዚአብሔር አምላክ ስሙ የተባረከ ይሁን ጌታ ኢየሱስ ይባርክሽ ተባረኪ እግዚአብሔር ድንቅ ነገር አርጎልሻል አሁንም ከዚህ ቅባት ጋር ኮኔክት እንዳረክሽ ቀጥ ያመንሽውን አድርጊ እግዚአብሔር አምላክ ከዚህ በለጠ ነገር ያረጋል እግዚአብሔር ይባርክሽ የእግዚአብሔር ሰው እህታችን የረሳችሁ አንድ መልእክት አለ ቀድም ምስክርነቷን ስቀበል ምን አለችኝ የታመምኩት አስሙም አለርጂኩም ለ11 አመት ነው አለች ግን ለ11 አመት ስታመም በየሳምንቱ የሄድኩኝ ሁለት ክንዴ ላይ መርፌ እወጋለሁ እርሱን ካልተወጋው መንቀሳቀስ አልችልም እወድቃለሁ ደግሞ ወድቀው ቀን ሊሆን ይችላል ለሊት 9 ሰዓት 8 ሰዓት ሊሆን ይችላል ሰፈር የምታወቀው በባለቤቴ ስም ተጠርቶ ያቺ የምትወድቀው ተብሎ መኪና እየተለመነ ሁሌ ወደ ሆስፒታል መሄድ ነው ኦክሲጅን ከጄ ላይ አይጠፋም አሁን ግን የእግዚአብሔር ሰው የጸለየበትን ከተቀባው ያ ነገር ከወጣ በኋላ እህቴ በሚገርምሽ ሁኔታ አለችኝ እንደዚህ መሄድ አልችልም ይሄውና እንደዚህ ስስለብሼ መውጣት ችያለሁ እግዚአብሔርን አክብሩልኝ ያ መርዙ ከውስጧ ከወጣ በኋላ ማለት እስቲ እንደገና አሳይኝ ባክሽን እንደገና አሳይኝ ኢየሱስ የተባረከው ይሄ መርዝ ከወጣ በኋላ ነው እና ትወድቂያለሽ በቃ እንደ 9 ሰዓት ሰው ሲሰኛ ነው የኔ በሽታ እንደውም ብዛቱ ማለት ነው 9 ሰዓት 8 ሰዓት እኔ የምታውቀው ሲጀምር በመውደቅ ነው ልክ እንደዚህ ክረምት ላይ በቃ ቃል ኪዳን ወደቀች ተወለድ ራሱ ነው የሚባለው ሰፈር የምታውቀው በመውደቅ ነው ለጌታ ክብር ሁላችሁም ተነሱ ቁሙና እልልታ ጭብጨባ አምጡ this is a miracle God perform a miracle every day እግዚአብሔር አምላክ ሁሉ ጊዜ ተአምራት ያረጋል እግዚአብሔር የሚታወቀው ታሪክ በመቀየር ነው አሜን ያቺ የምትወድቋ የሚለው ታሪክ ተሰረዘ አሁን አሜን ይውላችሁ እግዚአብሔር ሲያረግ በጣም የሚገርመኝ ነገር አንድ ነገር ሰርቶ አንድ ነገር አያስቀርም ከፊቷ ጀመረ ወደ ልቧ ሄደ ደግሞ እሱንም ጨርሶ ጤነኛ ብቻ አርጎ አይደለም ይተው በረከቱን ለቀቀው ዛሬ ለአንድ ሰው አማኝ ሰው እኔ አላቀም እንዴት አይነት አማኝ ሰው እንዳለ እዚህ ውስጥ ለአንድ ሰው ቃል እናገራለሁ ሁለንተናዊ የሆነ የእግዚአብሔር ጉብኝት በጌታ በኢየሱስ ስም ለእያንዳንዳችሁ ይመጣል አንዱን ነገር አርጎ አንዱን ነገር ሚተው አይደለም ሁለንተናዊ አንድ ሰው ጮክ ብሎ ተቀበልኩ ይበል በኢየሱስ ስም ሆኖላችኋል እግዚአብሔር ይባርክሽ እግዚአብሔር ይባርክሽ እያጨበጨባችሁ ሸኘዋል ተባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ